بسم الله الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، وندموتش السلام عليكم ورحمة الله وبركاته. كلفوا بكتل ملكو سورة الفاتحة انديت استكاكلان اسامران الله سبحانه وتعالى بقرآن لاي بلفو بقلتنا مسارات الذين آتيناهم الكتاب يتلونه حق تلاوته أولئك يؤمنون به ومن يكفر به فأولئك هم الخاسرون. النزياء قرآنون ستناتشو سنابكا يعني قرآن بتككل يمي كاروت يمي أنبوت يمي ردوت يمي أستنتنوتنا يمي تقبروت سووش النرسوناتشو يمنو بات النزياء جن شلا يالوت يتوت يرسوتنا يكهادوت بأرقت كاكساري وشناتشو بلو الله سبحانه وتعالى ياسسبون يا قرآن آيات آيتن كزيه ك الله سبحانه وتعالى كساري وكالات وسووش لالمهن كاميرد النقروش يا سورة الفاتحان النباب من مامار اللبن بميلو مسارت. الحمد لله بلفو سامنت سورة الفاتحان استكاكلا لنكارا يمياسش لنن عنداند نتبوشن تكسن ألف النبر بزاري ولت يزاريون بروغرامين لجمري السبكوت بسورة الفاتحة استكاكلو كما قرات غارا بتيازه معناون ويم دغمو سورة الفاتحة وست يالوتن ترغوموچ باعچرو من يمسلالو يميلون تفسيرون ويم تنتانيون ماوقو راسو لانباب يبلطا اندزيو سلميردا انداند نطبوچن لماسقمت ودالهون. يا قران اياتون بمن جمربت وقت اعوذ بالله من الشيطان الرجيم بلنو يجمرنو. سلازي أعوذ بالله من الشيطان الرجيم مالت باجرو كالله بالله سبحانه وتعالى كزيا اركوس ارقوم كهنو سيطان اتبك عليه مالتنا يهنن يمن لهم الله سبحانه وتعالى سلاززن الله سورة الأعراف مجرشو أكباب لي ويمي مجرشو أنكز أند زلو كفيت لي من إلال الله سبحانه وتعالى وإذا قرأت القرآن فاستعذ بالله من الشيطان الرجيم. قرآن بمتكربت وقت ويم قرآن لما قرأت بمتسببت وقت كزيا ارقوم كهنا وسيطان بأ الله سبحانه وتعالى تتبك إلال سيطان مالت سوري هنا الله بقرآن لاي بليلاو آيات لاي اندتك سو إنهم يرون النسو يايواتشو هل اندانتقن إنه يراكم هو وقبيله من حيث لا ترونهم اندانت يمات تايواتشو نقرقن النسو يميايواتشو بلو الله يقلت سونا سور عدقن اندزيون بليلا حديث لاي نبي صلى الله عليه وسلم إن الشيطان يجري من ابن آدم مجرى الدم. شيطان بسولج يدم سروچ وسط اندا دم يمل لاوسنا يمشكركر هاي لالو بلو الله النبي صلى الله عليه وسلم بقلص وتملكو كندزي هاينتو ادغنيا يهونا فطور لمطبق كفلغن اسونم انيانم تقوطاطاري يهونو الله سبحانه وتعالى بچلوتاونا بسو هايل انديزلن الله سبحانه وتعالى يهنن كيسي ان ارقوم هنا وسواش هايل يازلن نلاله مكنياتهم قران لما قرات بمن نسابت وقتم هنا ليلى خير نجر لنسرا بمن نسببت وقت يتلايو حسابوچن بممطات اندي هينت نجر አለበ اندي هينت ጉዳይ አለበ እንደዚህ ያልሰራው ነገር አለ እንደዚህ በማለት يتلايو የዱንያ ጉዳዮችን አስተውሶ መጀመሪያውኑ እንዳንሰራው ያግደናል። ያንን አሸንፈን ደግሞ ምናልባት አጠገቡ ሆነን ቁርአኑን በመንከፍትበት ወቅት ደግሞ የተለያዩ ጫናዎች የተለያዩ ትውስታዎችን እያመጣብን ትኩረትን ወደ ቁርአኑ እንዳናደርግ
የተለያዩ ዘዴዎችን ይጣቀምብናል። ስለዚህ በጣም ከአቅማችን በላይ የሆነ ከባድ የሆነ ነው። ስለዚህ ልንቆጣጣረው የምንችለው በአላህ ላይ ባለን ኢማን ነው። ምክንያቱም አላህ Subhanahu Wa Ta'ala እነዚያ ባመኑት ሰዎችና ጠንካራ በሆኑት ላይ ليس لك عليهم سلطان بليلا القران ايات لله الله سبحانه وتعالى انذيا بتام بالله لا يتوكلوا بالله لا تلك هنا ايمان يالاتشو سوش لا يجن انت سلطان يلهم بلو الله سبحانه وتعالى يسن دكمت سلاجلصو الله سبحانه وتعالى بليلا القران ايات لا انذيو يا شيطان كيد بتام دكام عنده هنا ان كيد الشيطان كان ضعيفا የሸይጣን ጥንካሬ የሸይጣን እንደዚሁም ደግሞ ኃያልነት በአላመኑ ሰዎች ላይ እንጂ በትክክል በኢማን በጣም ጠንካራ በሆኑ ሰዎችና አላህን Subhanahu Wa Ta'ala በሚፈሩ ሰዎች ላይ በጣም ደካማ እንደሆነ አላህ Subhanahu Wa Ta'ala ስለገለጸ በአላህ ላይ ባለን እምነት አዑዙ ቢላሂ ሚነሽ ሸይጣኒር ወጂም ብለን ከዚህ እርኩስ ወይም እርጉም ኃይል ፍጡር በአላህ Subhanahu Wa Ta'ala እጠበቃለሁ ብለን እንጀምራለን። ይሄ ነው ሌላው ቢስሚላሂር ራህማኒር ራሂም። ቢስሚላህ በአላህ ስም ማለት ነው። አላህ የሚለው ያአላህ Subhanahu Wa Ta'ala ብቻኛ የሆነ ስም ነው። የተለያዩ በጣም ውስጡ ብዙ ትርጉሞች ያቀፈ ሆኖ ነገር ግን ለአላህ ብቻ የተሰጠው የሆነ ስም ነው። አላህ የሚለው ከአላህ Subhanahu Wa Ta'ala አምልኮት ጋር የተያዘ መለኮታዊ የሆነ ትርጉም አለው። እንደዚሁም ለአላህ Subhanahu Wa Ta'ala ብቻኛ የሆነና ልዩ ለማንም ሊሰጥ የማይችል የሆነ ፍቅር ወላ ከሚለው ቃል የተወሰደ ልዩ የሆነ ፍቅር እዛ ውስጥ አለ ትርጉም ውስጥ። ሌላም ብዙ የሚያካትታቸው ነገሮች አሉ። እንደዚሁም በተለያዩ አጋጣሚዎች አላህ Subhanahu Wa Ta'ala ቁርአን ላይ ራሱ ከስሞቹ በጣም በብዛት የተጠቀማቸው አላህ የሚለው ነው። እንደዚሁም ነብዩም ሰለላሁ ዐለይሂ ወሰለም ስሙ አላህ አልአዕዘም በጣም ከባድ የሆነውና አላህ Subhanahu Wa Ta'ala ዘንድ በጣም ትልቅ የሆነው ስሙ አላህ የሚለው ነው። ስለዚህ ቢስሚ አላህ በአላህ ስም በውስጡ ምን አለ? ቢስሚላሂ እጀምራለሁ ማለት ነው። ትርጉም በአላህ ስም አብደኡ ወይም እጀምራለሁ ማለት ነው። እና በተለያየ ሌላ አሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት ወኩሉ አምሪን ላ ይብደኡ ቢስሚላሂ فهو ابتر። በሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም በአላህ ስም ያልተጀመረ ነገር በሙሉ ቆራጣ ነው፣ ቆማጣ ነው፣ የማይረባ ነው ብለዋል። ስለዚህ በአላህ ስም Subhanahu Wa Ta'ala ቁርአናችንን በመንቀራበት እንጀምራለን ማለት ነው። አንዳንድ ዑለማዎች ቢስሚላሂ الرحمن الرحيم የሚለው ከቁርአኑ አካል ሆኖ ሱረቱል ፋቲሃ ላይ አንድ አያት ነው ብለው ቢስሚላሂ الرحمن الرحيم የሚለውን አንድ አያት አድርገው አስገብተውታል። የሱረቱል ፋቲሃ አንዱ አንቀጽ ነው ብለው ሱር አንድ ቁጥር እዚጋ ለምሳሌ ባሉት አንዳንድ የቁርአን አያቶች ቁርአን ላይ ምን እናገኛለን? አንድ ቁጥር ቢስሚላሂ الرحማን الرحيم አንድ ቁጥር ተሰጥቷት እናገኛለን። አንዳንዶቹ ደግሞ አይደለም፣ ሁሉም የቁርአን ምዕራፎችን በመንጀምርበት ወቅትና በመንቀራበት ወቅት ቢስሚላሂ الرحማን الرحيم እንላለን። ግን ቢስሚላሂ الرحማን الرحيم የሚለው ቁርአን ውስጥ ተካቶ ሱረቱ ነምል ላይ አላህ Subhanahu Wa Ta'ala ስለ ነብዩላህ ሱለይማን አለይሂ ሰላም ታሪክ በሚያስቀምጥበት ወቅት ሰባ ንጉስ ሰባ የምትባል የመን አገር ወይም ዛ አካባቢ ላይ የነበረች ንጉስን ለሷ ነብዩላህ ሱለይማን የጻፈላት ደብዳቤ ነበር። እና ያንን ደብዳቤ አስመልክታ ራሷ ስትገልጽ አላህ Subhanahu Wa Ta'ala ያንን በሚነግረን ወቅት ምን ይላል? እኔኮ መልእክተኛ መጣልኝ ብላ ያ መልእክተኛ ኢነሁ ሚን ሱለይማና وانه بسم الله الرحمن الرحيم الا تعلو علي واتوني مسلمين الله سبحانه وتعالى سليمان ميبالو سو نبيناچو صلى الله عليه وسلم يه نبي لا ازيچ سيت نغوس ينبرچ سيتنات انام با الله اسم الرحمن الرحيم يه فصوم ازاني فصوم روح يهوناو جيتا بسو اسم
ብሎ ጀምሮት የጻፈውን ደብዳቤ እኔ ጋር መጥቷል ብላ ለወታደሮቿ ስትገልጽ የነበረውን ታሪክ ሲያስቀምጥ ቢስሚ ላህ الرحمن الرحيم የሚለው ሙሉን በዚህ ሱረቱ ነምል ውስጥ ተካቶ እናገኘዋለን። ከዛ ውጪ ባለው ላይ ግን ቢስሚ ላህ الرحمن الرحيم የሚለው እንደ መጀመሪያ ማንኛውንም ነገር سنጀምር በአላህ ስም መጀመር ስላለብን ቁርአናችንን በመንጀምርበት ወቅት በመንቀራበት ወቅት ቢስሚ ላህ الرحمن الرحيم እንላለን እንጂ ከቁርአኑ አንዱ አንቀጽ አይደለም ይላል። الرحمن الرحيم الرحمن يميلو قال ك الله سبحانه وتعالى سموچ አንዱ ነው በውስጡ ደግሞ ያካተተው ከሆነት በጣም ጥልቅ የሆነው ትርጉም የአላህ سبحانه وتعالى እዝነቱ በጣም ሰፊና መጀመሪያም መጨረሻም የሌለው በጣም ልዩ የሆነ በጊዜ በተለያዩ አንዳንድ አጋጣሚዎች ወይም ደግሞ በተወሰኑ ጉዳዮች የተገደበ ያልሆነ ቀጣይ የሆነ የማይቆም የሆነ የአላህ Subhanahu Wa Ta'ala አዛኝነቱን የሚገልጽበት አርራህማን የሚለው ለአጠቃላይ ሌላው ቀርቶ እዛ ውስጥ የካዱትና በሱ ላይ ያመጹትን ሰዎች እንኳን የሚያካትት የሆነ በተወሰነ ደረጃ ያለበት የሆነ የእዝነት ፓርቱ ነው ወይም የእዝነት ሁኔታው አርራሂም የሚለው رحيم يميلو تنش كزانياو كالرحمن كميلو مخصوص ويم دقمو ليت على هونو بشلمات ملكو اندازيوم دقمو باللاتشو يا إيمان تنكاري باللاتشو يتلي أيو الله سبحانه وتعالى يمرت أتشون سووش اندى مؤمنوش ليلوشم يالو سووشن الله سبحانه وتعالى لبتشا اندى شلمات يميست أتشو يهونا ليو يهونا يا الله سبحانه وتعالى ስጦታ ነው። ይሄም እንደዛው ልዩ የሆነው የአላህ Subhanahu Wa Ta'ala እዝነት የሚለው ውስጥ የሚካተተው ነው። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala الرحمن الرحيم مالك يوم الدين ይላል። مالك يوم الدين مالك يوم الدين ማለት يوم القيامة ويم የመጨረሻው ቀን ባለቤት ማለት የመጨረሻው ቀን ባለቤት ሰዎች ሁሉ አላህ Subhanahu Wa Ta'ala በተለያዩ የቁርአን አያቶች ላይ ወኢለይሂ ይርጃኡን ይላል። የሰው ልጅን አፈጣጣር አላህ Subhanahu Wa Ta'ala ከአደም ጀምሮ እንዴት እንደሆነ የተለያዩ ቦታዎች ላይ አሳውቆናል። ስለዚህ ከሱ ነው የጀመርነው አላህ Subhanahu Wa Ta'ala ነው ያመጣን። ስለዚህ ወደ እሱ ደግሞ እንደምንመለስ ነግሮናል። ምክንያቱም መመለስ የሚለው ቃል ራሱ የሚያሳየው በቁርአኑ ላይ መጀመሪያውኑ የመጣንበት ቦታ ነበር ከመጣነው ደግሞ ቦታ ወደሱ ወደ አላህ Subhanahu Wa Ta'ala እንመለሳለን። ለምን እንደው ግን አላህ Subhanahu Wa Ta'ala የዱንያም እንደዚሁም ደግሞ የዓለማትም የሁሉም ማሊክ ነው ንጉስ ነው የበላይ ነው ተቆጣጣሪ ነው። ነገር ግን ለምን እንደው አዲን የውም الدين የሚለውን ወይም የውም القيامه ወይም መጨረሻ የትንሳኤን ቀን ለብቻው የዛን ቀን ማሊክ ያለበት ምክንያት ለምን እንደው ለሚለው መልሱ ምክንያቱም በዚህ ምድር ላይ ባለንበት ወቅት እንደ ፍርዓውን አይነቱ እንደ ሌሎችም አንዳንድ ነገስታቶች انا ربكم الاعلى እኔ የበላይ ይሁንኩኝ እናንተ ከምትሉት አላህ ወይም ሌላ ከምትጠሩት አማልክት የተሻልኩኝ የሆነ እኔ ጌታ ነኝ ያሉ ሰዎች ነበሩ ወይም ደግሞ በተወሰነ ደረጃ እኔ ይሄንን በማስተዳደር የተነሳ እኔ የዚህ ባለቤት ነኝ ብለው የቀረቡ ወይም ባላቸው ተናንሽ ሀብቶች አላህ Subhanahu Wa Ta'ala በተለያየ የቁርአን አያት ላይ እንደተጠቀሳቸው በተለያዩ ጉዳዮች ላይ ልጆች አላህ ስለሰጣቸው ገንዘብ አላህ ስለሰጣቸው أفرأيت الذي كفر بآياتنا وقال لأوتين مالا وولدا በሌላ የቁርአን አያት ላይ አላህ Subhanahu Wa Ta'ala أرآه استغنى በተለያየ ሁኔታዎች አላህ Subhanahu Wa Ta'ala ሀብት ሲሰጣቸው ልጅ ሲሰጣቸው ሌሎችም ነገሮች ሲያደርግላቸው እነዛ ሰዎች ራሳቸውን የዛ ነገር ባለቤት አድርገው ይቆጥራሉ። ንጉስ አድርገው በሚያቀርባቸው ወቅት ወይም አላህ ንግስናን ሲሰጣቸው አሁንም እነዛ የሚያስተዳድሯቸውን ሰዎች የገዟቸው የራሳቸው እንደፈለጉ ሲፈልጉ እንደፈለጉ የሚያረጋቸው ይመስላቸዋል። ልክ እንደ
ኢብራሂም ግዜ አለይሂ ሰላም እንዳለው ነምሩድ ብለው ይጠሩታል አንዳንዶቹ አንዳንዱ ስሙ የተያዘበትን በትክክል ስለማናውቀው ስሙን መጥራት ግድ አይሆንብንም ቁርአን ላይም አልተጠቀሰም ስሙ ነገር ግን አላህ Subhanahu Wa Ta'ala ምን ይላል አለም ተራ ኢለ الذي حاج ابراهيم አላህ Subhanahu Wa Ta'ala ኢብራሂም አለይሂ ሰላምን የተከራከረውን ሰውዬ ሰምተሃል ወይ እና ስለ ኢብራሂም አለይሂ ሰላም በሚገልጽበት ወቅት አላህ Subhanahu Wa Ta'ala በክርክራቸው ወቅት ምንድነው ያለው ያኒ የፈለኩትን አና ኡህይ ወኡሚት ነው ያለው ምን ማለት ነው እኔ መግደልም ربي الذي يحيي ويميت نبي الله ابراهيم عليه السلام فان الله ربي يحيي ويميت وان فان الله يحيي ويميت اني يني جيتا ما دانم ما انساتم يميتل نو بلو ينغروتال يهم مالتاچو مندنو الله يفطرنال كذا يوم القيامه دمو يكسكسنال يهنن مالتاچو نو اندزيوم دغمو بهيوتن بالوبت هنيتا نبي الله موسى عليه السلام لا اندتتقسو الله سبحانه وتعالى يموتون سو اسكسكسو الله سبحانه وتعالى غدايون تناغرو ملسو انديموت يادرغبتم هنيتاوچالو سلازي يزا اينت تشلوتا يالو جيتا نو يني بلو نبي الله ابراهيم عليه السلام بميكراكروبت وقت اسو منالا انا احي واميت قال انا احي واميت انيم مجدلم ማንሳት መቻላለሁ ብሎ አንድ ሁለት ስረኞችን ጠርቶ አምጥቶ አንዱን ገድሎት አንዱን መረሃለሁ ብሎ በዚህ አይነት መልኩ የሸወደበት ሁኔታ ነበር ግን ነብዩላህ ኢብራሂም አለይሂ ሰላም ምንድነው ያሉት فإن الله يأتي بالشمس من المشرق فأتي بها من المغرب فبهت الذي كفر والله لا يهدي القوم الظالمين ونت انت اندمتلو كهون اشي ايهنن تقبلكو حالوت زين بلاو لكركرو لغيزيو لالمدار كسوغا منالوت كذا بوحالا اشي يني جيتا صحاين بمسراق اوطتو بمعراب ياسكبال اسكي انت دغمو اونت كني يتشاله جيتا كهونك كني جيتا يتشاله كهونك اسكي صحاين بمعراب اندي وتا ارغنا بمسراق اطلقو اقيايرو سيلوت فبهيت الذي كفر بل ساطا تشجالا عفون زك سلازي الله سبحانه وتعالى يزي حينتوچو مدر لاي يتلايو نغسناوچ نبرن يميلو سوچ سلالو يوم القيامه كن نزا سوچ متتو ليلاو قرتو الله سبحانه وتعالى قال فقدلاچو من ذا الذي يشفع عند رب عنده ما انه سو الله جا سبحانه وتعالى اندو مناغرو مناغر انكون ميشلو ما اسو زند الله سبحانه وتعالى ስለዚህ አላህ Subhanahu Wa Ta'ala ከፈቀደለት ሰው በስተቀር የዛን ቀን መናገር የማይቻልበት የሆነ ሁሉም ሰው ያለው ሀብት ያለውን ነገሮች በሙሉ ያሚኮራበት የነበረበት ነገሮች በሙሉ ጥሎ አላህ ዘንድ Subhanahu Wa Ta'ala በቁጥጥር ስር የሚውልበት ቀንን አላህ Subhanahu Wa Ta'ala ለማስተዋወስ ነው ስለዚህ ሱረቱል ፋቲሃን በመንቀራበት ወቅት ይህ ስሜት ውስጣችን ሊኖር ይገባል الرحمن الرحيم مالك يوم الدين الرحمن الرحيم يميلون ترجمون يتوكد بسم الله الرحمن الرحيم يميلولاي سلة برارانو كذابها لا الله سبحانه وتعالى ملال مالك يوم الدين إياك نعبد وإياك نستعين إياك نعبد أنتن بتشا النام الكهل وإياك نستعين أنتن بتشا وإن بانتن بتشا النتاقزالن ወይም አንተን ብቻ አጋዣችን እንደሆንክ አድርገን ባንተ ብቻ እርዳታን እንለምናለን ማለት ሌላው አጠቃላይ የሆነው ትርጉሙ እንደዚሁ አላህን Subhanahu Wa Ta'ala እናመልከዋለን ከዛ በኋላ ይህን አምልኮቶቻችንን ለአላህ Subhanahu Wa Ta'ala የምናደርገውን የአምልኮት አይነት ደግሞ ወኢያከ ነስተዒን ያንን አምልኮት የምናደርገው እኛ በፈቀድነው አካሄድ ወይም ደግሞ በዘፈቀደ كقرآن كحديث بالتوسدة بهونا نا بتلايو بدعا بهونا ويم تككل انيا اوتنتيك ويم ترقت انيا يهونا حديث يلي اللبتنا ويم كقرآن يترقاقت بالهونا يهونا السرار انتن انا ملكهم بانتن ومن تاقزو عبادة چنن بمن نادر قبتوك انت بتقوم كان مسمر النادر قوالن يميلون مترقوم يا سيزان سلازي الله فيت Subhanahu Wa Ta'ala قومن ይህንን በመንልበት ወቅት ከዛም በኋላ ከወጣን በኋላ ይህ ተግባራችን እውነት መሆኑን ማረጋገጥ መቻል አለበት ለዚህ ነው
ይህንን የምንለውን አላህ ፊት ቃል የምንገባው ነገር አንተን ብቻ እናመልካለን ባንተ ብቻ እንታገዛለን ብለን ስናበቃ ከወጣን በኋላ ግን የምናደርገው ነገር ይህንን ቃላችንን የሚጋጭ ከሆነ ሶላታችንን ልንጠራጠር ይገባል ማለት ነው። እንደዚሁም ደግሞ የቁርአኑን ምንነት ሳንረዳው ሳናውቀው ነው ማለት ነው የምንለው። ስለዚህ ነው አንዳንድ ጊዜ ሰዎች ይሰግዳሉ ግን ከሶላታቸው ውስጥ ምንም የተጠቀሙት ነገር የለም። ብዙዎች አብረው ሰግደው አንዳንዶቹ የሶላቱን ሙሉን አጅር ሲያገኙ አንዳንዶቹ ግማሹን ሲያገኙ አንዳንዱ ሩቡን ሲያገኝ ነገር ግን ከነዛ ከሰገዱት ውስጥ ደግሞ ምንም ሳያገኝ የሚወጣም አለ ተብሏል። አላህ ይጠብቀንና ማለት ነው። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala إياك نعبد وإياك نستعين اهدنا الصراط المستقيم. ስለዚህ ያ አላህ Subhanahu Wa Ta'ala ይህን ሁሉ መጀመሪያ ያቀረብነው የአላህን ሱብሓነሁ ወተዓላ ታላቅነት የአላህን ሱብሓነሁ ወተዓላ አዛኝ ሩህሩህነት የአላህን ሱብሓነሁ ወተዓላ የተለያዩ የሱን ባህሪዎቹን አስቀድመን በስሙ በሚወደውና በትልቁ ስሙ እሱን ካላቀነው በኋላና ካከበርነው በኋላ ከዛ ደግሞ እኛም ያለብንን ሐላፊነት ለመወጣት ዝግጁ መሆናችንን ለአላህ ሱብሓነሁ ወተዓላ ካነገርን በኋላ ቃል ከገባን በኋላ ኢያከ ነዕቡዱ አንተን ብቻ እዚህ ጋር ባለፈው ተጅዊድ ከስናስብ ወይም ደግሞ የቂራአታችን ሁኔታ በመናስብበት ወቅት ኢያከ ነዕቡዱ የሚል ኢያ የሚለው ላይ ሸዳ አለ ወይም ማጥበቂያ ቃል አለች ብለናል። በአማርኛውም አንተን ብቻ በመንልበት ወቅት ቻን እናጠብቃታለን። ስለዚህ እዚህም ላይ ኢያከ ነዕቡዱ በመንልበት ወቅት ያአላህን ሱብሃነ ወተዓላ ብቻኛ ተመላኪነት ውስጥ ያስበይ መሆን አለበት። ይሄንን ካልኩኝ በኋላ ግን ውጪ ላይ ወጥቼ ከአላህ ውጪ ያሉ ኃይሎችን የምጠራ ከሆነ ከአላህ ሌላ ያለ ሼህ ወሊ ወይም ነብይ ወይም መላእካ ወይም ጂን የሚረዳኝ መስሎ ከተሰማኝ በተለያዩ አንዳንድ ግጥሞች የተለያዩ ኔታዎች ላይ እንደምንሰማው ከአላህ ውጪ ያሉ ኃይሎችን ሸሸሁብህ እርዳኝ ጠብቁኝ ገላግሉኝ የመሳሰሉትን ቃላቶች ከአላህ ሌላ ላለ የምንሰጥ ከሆነ እዚህ ሶላታችን ላይ ኢያከ ነዕቡዱ ያልነው ውሸት ይሆነ እና እዚህ ምድር ላይም እንደዚሁ ይሄ ኮ ሽርክ ነው ተብሎ ሲነገራቸው አይደለም እናንተ ይሄ ያመጣችሁት አዲሶቹ ምናምን እየተባለ የተለያየ ነገር የሚሳደቡትም ሰዎች አላህ ፊትም የውም አልቂያማ አላህ Subhanahu Wa Ta'ala ወየውመ ነህሹሩሁም ጀሚዓን ثم نقول للذين اشركوا اين شركاؤكم الذين كنتم تزعمون ثم لم تكن فتنتهم الا ان قالوا والله ربنا ما كنا مشركين انظر كيف كذبوا على انفسهم وضل عنهم ما كانوا يفترون له يوم القيامه يكسكسناتشو غيزي كلهم يمطونا فيت لفيتاتشن يهونو غيزي እነዚያ በአላህ ላይ ሲያሻርኩ የነበሩት ከአላህ ሌላ ስጠን ጠብቀን ገላግለን ሸሸሁብህ የመሳሰሉትን ቃል ከአላህ ሌላ ሲሰጡ የነበሩ ሰዎች የውም አልቂያማም ይመጡና አላህ Subhanahu Wa Ta'ala እነዚያ ስታመልኳቸው ስትጠሯቸው ስትመጀኑባቸውና የተለያዩ ነገሮች የነበሩ አንዳንድ ከአላህ ሌላ ያሉ ነገሮች በሙሉ የታሉ አሁን ይጥቀማቸው ብሎ አላህ Subhanahu Wa Ta'ala በሚላቸው ወቅት አሁንም አላህ ፊት ድርቅ ባለ ሁኔታ ፍጥጥ ብለው የሌባ አይነ ደረቅ እንዲሉ والله ربنا ما كنا مشركين يا الله በፍጹም በአላህ ስም እየማሉ ማለት والله ربنا ما كنا مشركين እኛ ሙሽሪኮች አልነበርንም ብለው አላህን ይፈጠጡታል ይላል። ግን አላህ ምን ይላል انظر ይላል ተመልከታቸው انظر كيف كذبوا على انفسهم ሚዋሹት ያሉት ማን ላይ ነው ራሳቸው ላይ ነው። ምክንያቱም አንዳንዴ ለምሳሌ በልጆቻችን ደረጃ አንድ ነገር ያደርጉና በአይናችን በብረቱ አይተናቸው ስናበቃ ከዛ በኋላ መጥቶ አላደረኩ ብለው ፍጥጥ ይላሉ። በዚህ ወቅት እንደውም ቁጣችን የበለጠ ይጨምራል። ምክንያቱም እያየናቸው ያደረጉትን ነገር ነው አላደረኩም ይሉት። አላህም ጋር Subhanahu Wa Ta'ala አንድ ሰው መጥቶ ምድር ላይ ያደረገውን ነገር አላደረኩም በሚልበት ወቅት አላህ Subhanahu Wa Ta'ala ተመልካችነቱን ሰሚነቱን ሁሉን ነገር አዋቂነቱን የመሳሰሉትን ረስቷል ማለት انظر كيف كذبوا على انفسهم وضل عنهم ما كانوا يفترون በፊት ሲቀጥፉ የነበረውን ሲያጠፉ የነበረውን ሲያበላሹ የነበሩትን ሁሉ ዘንግተው አሁን እኔ ፊት መተው ተመልከት ሲዋሹ ብሎ አላህ Subhanahu Wa Ta'ala ስለነሱ ይነግራል።
ስለዚህ ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ ነው ምንገዛው አንተን ብቻ ነው ምናመልከው አንተን ብቻ ነው የምናስበው በአንተ ላይ ብቻ ነው ተወኩላችን የመሳሰሉትን ካልን በኋላ ወኢያከ ነስተዒን የምንታገዘውም አንድ ነገር ምድር ላይ የሰው ልጅ ችሎታው ባልሆነ ጉዳይ ላይ ለምሳሌ አንድ ሰው በተፈጥሮ ሊቻል የሚችል ነገር አንድ ቃል ይሸከም ሲል አግዘኝ ከማለት ጀምሮ አንዳንድ ሁኔታዎች የገንዘብ የመሳሰሉት እርዳታዎችን በሚችለው በሰዎች እርዳታ እርስ በርስ በመረዳዳት ላይ ከተመሰረተ ውጪ ያለ ነገር ይሆነ ለምሳሌ ልጅ ስጠኝ ብሎ ከአላህ ሌላ ያለ መጠየቅ ወይም የተለየ ነገር ፈጥሮ ሰውየው አላህ Subhanahu Wa Ta'ala ብቻ ሊያደርገው የሚችለው ነገር እንደሚያደርግለት ማሰብ በእስላም ሽርክ ከመባለውና አደገኛ ከዚህ የቁርአን አያት ጋር የሚያጋጭ የሆነ ጉዳይ ነው የሚሆነው ሌላው ኢያከ ነዕቡዱ ወኢያከ ነስተዒን ቀድም ካልነው አንግል አንተን ብቻ ወይም አንተን በማምለክ ላይ ባንተ ብቻ እንታገዛለን ካልን በኋላ ግን ከአላህ ውጪ ያሉ ሰዎች ሐላል ሲሉን እነሱን ነፍሳችን የምንወደውን ነገር ሐላል የነሱን እየተቀበል ሐራም ሲሉ እንደዛው ሐራም ያሉትን ነገር ከቁርአንና ከሐዲስ ሳይሆን እነርሱን በመንከተልበት ወቅት እንደዚሁም በዒባዳ ደረጃ የተለያዩ ዒባዳዎች ስሩ ወይም ተው በሚሉን ወቅት እነዛ የሚሉን ነገር ግን የተረጋገጠ ከቁርአን ወይም ከሐዲሱ ትክክለኛ ባልሆነበት ጊዜና እገሌ አለ ወይም እገሌት አለች ብቻ ከሚለው በሚሆንበት ወቅት እንደዛው ወኢያከ ነስተዒን ወይም በዒባዳችን ላይ ባንተ ብቻ እንታገዛለን የሚለው ሶላት ላይ ቃል የምንገባው ምን ሆኖ ይገኛል ውሸት ሆኖ ይገኛል ማለት ከዛ በኋላስ صراط الذين انعمت عليهم ግዲ ያ አላህ اهدنا الصراط المستقيم ከዛ اهدنا الصراط المستقيم ማለት ይሄን ሁሉ ያ አላህን سبحانه وتعالى መጀመሪያ ማንነት ገልጸን ከዛ ደግሞ እኛም የራሳችንን አስተዋጽኦ ወይም የራሳችንን በኩል እንደዛው ከተናገርን በኋላ ከዛ ወደ ዱዓ እንገባለን እህዲን الصراط المستقيم ስለዚህ ያ አላህ ትክክለኛውን መንገድ አንተው ምራን صراط المستقيم ማለት ትክክለኛ የሆነው ወደ ጀነት የሚወስደው አንዱ መስመር ማለት ነው حق የሆነው ቁርአንና ሐዲስ ጋራ የተስማማው የሆነው الله سبحانه وتعالى نبي لاكبتنا بزالا يمياتنتنا يهونون منقد انتو اسيزن بلن الله سبحانه وتعالى يمن لمنبتنا يه منقد دقمو اهدينا الصراط المستقيم يمن لو صراط الذين انعمت عليهم النزياء انتا يودد كاتشو انتا ياتاكم كاتشو انتا يمرت كاتشو بتككل كذب فيت نبيون تقبلوا لك عند صحابهوچ رضي الله عنهم دزيون كذا بهالا يالوت معناتنا بليلو يقران ايات لا الله سبحانه وتعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين وله ما تولى ونصله جهنم وساءت مصيرا الى ايه سوره النساء لا الله سبحانه وتعالى النزيا كاللهنا ومن يشاقق الرسول كرسول صلى الله عليه وسلم من قد يافنغطو مالت كذا بوخلاص ويتبع غير سبيل المؤمنين يا امانيوچ يهونت يا صحاباوچون انذيهم كنسو بوخلا يمطونا كقراننا كحديث حساب سايوطو بتككلو يميهدو سوت كهونوت منغد لاي يافنغطو سوت ويولاچو بلو الله سبحانه وتعالى ወደ ሄዱበት ወደ ጠመሙበት ወልጋዳው መንገድ በዛው ይከተሉና መጨረሻቸው አላህ ጋር ይሆንና አላህ ጋር Subhanahu Wa Ta'ala ደግሞ የሚጠብቃቸው የዛ የጠመሙበትን ዋጋ አላህ Subhanahu Wa Ta'ala ቅጣት ይጠብቃቸዋል ብሎ እንዳስጠነቀቃቸው እንዳንሆን ማለት ነው። اهدنا الصراط المستقيم ትክክለኛው መንገድ ምራን الذين انعمت عليهم اهدنا الصراط المستقيم صراط الذين انعمت عليهم صراط ማለት መንገድ ማለት ነው صراط الذين انعمت عليهم غير المغضوب عليهم ينزع يتقطعهباچون سوت منجد اندات ستن ويم ودنسو اندنهد اندات تادرغن ايه مغضوب عليهم يميلاچو اند مثالي كميتتقسوت ايهودوش ناچو يا الله سبحانه وتعالى من النت اوقاو الله سبحانه وتعالى يا متاون تزاز بعيسى عليه السلام بكل انجيل باورد غيزي يكادوتن عينت اكاكاد اياوقوت مننتون بتككل ايترددوت سلازي اوقاو بمياطحو سوت اندزيو يميمسل يهونو نو
ولا الضالين እንደዚሁም ደግሞ ምንም የሚጨብጡት ነገር ሳይኖራቸው ለመማርም ፍቃደኛ ሳይሆኑ ልባቸውን ሳይከፍቱ እንዲሁ ብቻ በጨለማ የሚጓዙ የሆኑ ማለት ነው። ምንም አይነት አይናቸውን ከፍተው የቱ ነው ትክክሉ ይሄን ቢዝ ሻላል ይሄን የሚል ነገር ጭራሽ ሐሳባቸው ውስጥ የለም። እነዚህ ደግሞ በዘፈቀደ ዝም ብለው የሚኖሩና ጭራሽ ለሂዳያ ወይም ቀጥተኛው መንገድ ልባቸውን ያላቀኑ ሰዎች ደግሞ ባሊን ወይም ጠማሞችና የተሳሳቱ ሰዎች ይላቸዋል አላህ Subhanahu Wa Ta'ala። እነርሱም በነሳራዎች ወይም ደግሞ አላህ Subhanahu Wa Ta'ala ነሳራ ብሎ የመሰላቸውና እነሱን የሚመስሉ ሰዎች በአጠቃላይ ማለት ነው። ወይን እንዳለ ዒባዳቸው በሙሉ በሚገለጽበት ወቅት በጥርጣሬ ላይ ተመሰረተ في شك يلاچوال ليلى بوتا لا يتبعون الا الظن متطرطر يتطرطاري نجر ብቻ ነው የሚይዙት እርግጠኛ የሆነ ነገር እንዲህ ነው ብለው ከመጻፋቸው ወይም ከሆነ ቦታ አምጥተው በትክክል ይናገሩት የሚችሉት ነገር የሌላቸው ማለት ነው። ስለዚህ ይሄ ነው እንግዲህ አጠቃላይ ሱረቱ الفاتحه የሚያሳየው። ከዛ በኋላ አሚን እንላለን ያው ሶላት ላይ በመንሆንበት ወቅት غير المغضوب عليهم ولا الضالين ከሶላት ውጪም ቢሆን ይሄንን ከቀራን በኋላ አሚን እንላለን። አሚን የምንለው ይህ መጨረሻ ላይ የገለጽ ነው ያላህን Subhanahu Wa Ta'ala ምራን የሚለውን የቅናቻ መንገድና እነዛ የወደድካቸውን ሰዎች መንገድ ምራን ከነዛ ደግሞ ካሳሳትካቸውና አውቀው ከጠመሙ ሰዎች ደግሞ መንገድ ጠብቀን ከተሳሳቱትና እንደዚሁም ደግሞ ቅናቻን መንገድ አውቀው ሲያበቁ ከመንገዱ የጠፉ ሰዎችን መንገድ ጠብቀን ብለን አላህን Subhanahu Wa Ta'ala ስከለመንን በኋላ ምን እንላለን ከዛ አሚን እንላለን። ይሄ አሚን የሚለው ከቁርአን ውስጥ አይደለም። ማንኛውም ዱዓ በመናደርግበት ወቅት አሚን እንደምንለው ነው የሚሆነው። ትርጉሙም ያ አላህ ይሄንን ያደረኩትን ዱዓ ወይም ሌላ ሰው ደግሞ ከሆነ ያደረገው ኢማሙ ለምሳሌ በሚያደርግበት ወቅት ተቀባይ ሆነንኛ አሚን እንላለን። ይህ የተደረገውን ዱዓ ያ አላህ ተቀበለን እንደማለት ነው። እንግዲህ ሱረቱ الفاتحه ትርጉሙ በአጠቃላይ ይሄን ይመስላል። ኢንሻአላህ ከዚህ በኋላ አላህ ካለ ልክ ባለፈው እንደጀመርነው አንዳንድ የአቀባር ስርዓቶችን በተወሰነ ደረጃ ጽፈን በፕራክቲስ ደረጃ ወይም በንባብ ደረጃ የምንችለውን ያህል ለማንበብ እንሞክራለን። ሱረቱ الفاتحه በጣም ውስጧ የተለያዩ ሌሎችም በጣም እኔ በአለኝ በጣም ጠባብ የውቀት ደረጃ በተወሰነ ደረጃ ለመነካካት ሞከርኩ እንጂ ነገር ግን ሌላው ቀርቶ ኢያከ ነዕቡድ ወኢያከ ነስተዒን የሚለውን ብቻ ኢማሙ ኢብኑ አልቀይም ረሂመሁላህ በትልልቅ መጽሐፎች ነው ለመተንተን የሞከረው። ሌሎችም ዑለማዎች ሱረቱ الفاتحه ላይ ብቻ በጣም ብዙ ለነጋገርባቸው ምን ይችላልቸው ብዙ ነገሮች አሉ። ለዚህም ነው ውስጧ ያቀፈችው የሆነው ትርጉሞች ቁርአንን በአጠቃላይ ያጠቃልላል ብለው አንዳንድ ዑለማዎች የተናገሩት። አንዳንዶቹ ደግሞ ቁርአን ሶላት ላይ እንድትደጋገም በየጊዜው ሶላት ላይ እንድትደጋገም ምክንያት የሆነው አንዱ ውስጧ ያያዘችው የሆነ አጠቃላይና በጣም ከባድ የሆነ ትርጉም ነው ይላሉ። አላህ Subhanahu Wa Ta'ala ትርጉሙን በትክክል ተረድተው ሶላትን በሚሰግዱበት ወቅት ትክክለኛ ያንን ያሰቡ ከአነባበባቸው ጀምሮ እንደዚሁም ከአረዳዳቸው ጀምሮ ከዛም በኋላ ከሱረቱ الفاتحه የተረዱትን ነገር መሬት ላይም በማዋል ደረጃ የተሻሉ ሰዎች አላህ እንዲያደርገን እየለመንኩኝ ወሰለ الله على سيدنا محمد وعلى آله وصحبه وسلم ان شاء الله ወደ መቅራቱ እንሄዳለን ማለት ነው።